በሰሜን ሸዋ ዞን የግሪሳ ወፍ ሊከሰትባቸው በሚችሉ ቆላማ አካባቢዎች ችግሩ ካጋጠመ ተገቢ ምላሽ ለመስጠት የጥንቃቄ ስራ እየተከናወነ መሆኑን የዞኑ ግብርና መምሪያ አስታውቋል። በግሪሳ ወፍ መንጋ በሰብል ላይ ጉዳት እንዳይደርስ ሳይዛመት ከምንጩ የመከላከል ስራ እየተከናወነ ነው። ለዓለም ላይኩን ተጨማሪ አለው። የእርሻ ግብርና ስራ ከሚፈተንባቸው ችግሮች መካከል የሰብል አውዳሚ ግሪሳ ወፍ ተጠቃሹ ነው። በአማራ ክልል ሰሜን ሸዋ ዞን በባለፈው ዓመት ከ36 ሚሊዮን በላይ የሚገመት ግሪሳ ወፍ ተከስቶ በሰብል ላይ ጉዳት ማድረሱን ግብርና መምሪያው ያስታውሳል። በመምሪያው የሰብል ልማት ቡድን መሪው አቶ አበበ ጌታቸው እስካሁን በዞኑ በግሪሳ ደረጃ ወፍ ባይከሰትም ስጋቱ ግን የለም ማለት አይቻልም ብለዋል። የፌዴራል ግብርና ሚኒስቴር ወዲያው የመከላከል ስራ መስራት የማይችሉ ከሆነ ከአምና ላይ እየተከሰተው እንግዲህ ከዋሽ ተነስቶ ይፋት ቀጠና ነው የገባው የመከላከል ስራ ባለመሰራቱ። ስለዚህ እዛ አካባቢ ሊሆን የሚችለው አምና ላይ የተወሰነ ቦታዎችን ለመምረጥ ጥረት አድርገዋል የፌዴራል ግብርና ሚኒስቴር። እዛ ቦታ ላይ የአውሮፕላን ማረፊያ መስራት የሚቻልበት ሁኔታ መኖር አለበት። አሁኑኑ ስራት የማንችል ከሆነ ነገ ላይከሰት የሚችልበት ነገ ሰብል ላይጠፋ የሚችልበት ምንም ተስፋ አይኖረንም። ስለዚህ እሱን መከላከል የቅድመ ዝግጅት መስራት የምንችልበት ሁኔታ ወይም መስራት የሚችልበት ሁኔታ መኖር አለበት። በባለፈው ዓመት 6700 ሄክታር ማሳ በላይ ሙሉ በሙሉ ሰብል መውደሙን የተናገሩት አቶ አበበ ዘንድሮም እንደዚህ አይነት ችግር ከማጋጠሙ አስቀድሞ ግብርና ሚኒስቴር እገዛ ሊያደርግ ይገባል ብለዋል። በእኛ ዞን አካባቢ ግን በመንጋ ደረጃ የተከሰተበት ሁኔታ አይደለም ያለው። በማንኛውም ወቅት ላይ የለም ብሎ ማለት አይቻልም። አለ። የቁጥሩ መጠን ሊለያይ ይችላል። 36 ሚሊዮኑ ወፍ ከዞናችን ወጥቷል ወይ ጠፍቷል ማለት ግን ከክልል ኢቭን ከምስራቁ ቀጠና ወጥቷል ወይም ጠፍቷል ማለት አይደለም። በግብርና ሚኒስቴር የእጽዋት ጥበቃ ስራ አስፈጻሚው አቶ በላይነህ ንጉሴን በስልክ አነጋግረናቸው የግሪሳ ወፍ ክስተት ወደ ተለያዩ ቦታዎች ከመዛመቱ በፊት ለመከላከል የተለያዩ ስራዎች እየተሰሩ ነው ብለዋል። የኬሚካል አቅርቦት ችግር እንደሌለ፣ እንደዚሁም የእርጭት አውሮፕላን አቅርቦትም ከባለፈው ጊዜ የተሻለ ስለመሆኑም ጠቁመዋል። ደቡብ ጀምሮ ወደ ኦሮሚያ መጥቶ ከኦሮሚያ ነው ወደ አማራ ክልል የሚያልፈው ነው። አሁን ኦሮሚያ ላይ ለመከላከል የቅድመ ዝግጅት እያካሄድን ያለ ነው። እዚህ በመከላከላችን እዛ ጋ ያለውን እንትን ሊቀንስ ይችላል። ይህም ሆኖ ግን የተወሰነ ወፍ ወደዛ እንደሚሄድ ይታወቃል። ይህኛው ኦፕሬሽን ኖርማሊ የሚጀምረው ጥቅምት ውስጥ ነው። ከዛ በፊት ያንን የምንጠገንበት መንገድ እናመቻችላለን ብለታለ። ከክልሉ ጋርም እየተነጋገርን ያለ ነው። እንዲያስጠግኑም ደብዳቤ የምንጽፈናል። ግን ትልቁ እዚህ ጋር የምንሰራ ኦፕሬሽን እዛ ጋ ያለውን የወፍ መንጋ ብዛትን መጠን ይወስናል። እንደገና ደግሞ አፋር ላይም እንደዚሁ አዲስ ኤርስትሪክት ሰርተናል። እዛም አካባቢ ክስተቱ ከተገኘ ከዛ ሁለት ኤርስትሪፖች ነው እንግዲህ የተሰራው። አንዱ አዲስ ነው፣ አንዱ ጥገና ነው። እዛ ላይም ከተከላከል እንግዲህ ወደ አማራ ክልል የሚሄደው የወፍ መጠን በእጅጉ ቀንሳለን። በግሪሳ መልክ ወፍ ባይከሰትም እንኳን ተበታትኖ በሰብል ላይ ጉዳት እንዳያደርስ በባህላዊ መንገድ መከላከል ያስፈልጋል ተብሏል።